አንዳንድ ሰዎች ህወሓት ከዶክተር አብይ መምጣት ወዲህ የፌዴራል መንግስቱን ለኦህዴድና ለብአዴን ለቆላቸው ለመልሶ ማልቀቅ ወደ ትግራይ ገብቷል ይላሉ። ይህን እንዴት ያውታል? እውነት ነው ስልታዊ ማፈግፈግ አድርጓል አይደለም? መልሶ ማጥቃት ለማድረግ ጦርነት እኮ አስመሰላችሁት። ጦርነት የተደረገ ጦርነት የለም። ህወሓት ትግራይን ያስተዳድራል። ትግራይ ክልል የህወሓት የስራ ኃላፊዎች ለምሳሌ ዶክተር ደብረጽዮን ሊቀመንበሩን እንደተመረጠ የፌዴራል ስልጣኑን ለቆ ነው ወደ እንትን የመጣው የክልል አስተዳዳሪ ለመሆን ማለት ነው። ሰው ውሳኔ ነው። እኔም ከፌዴራል የነበረኝን ፖዚሽን ለቅቄ ነው ክልል ማገልገል አለበት ተብዬ ተወስኖ የመጣሁት። ይሄ ከአብይ በፊት ይሄ እንትን ያለው። ስለዚህ እዚህ ውስጥ ሆነን ትግራይ ማስተዳደር አለበት። ፌዴራል ውስጥ እኮ ሚኒስትሮች ያሉ አይደል? አሁንም ቢሆን መልሶ ምንድን ነው መልሶ ማጥቃት ለማድረግ መቼስ የራሺ ሰው እዛ ትጥልሽ መልሶ ማጥቃት የሚባል ነገር አይኖርም። ሶ የሚባል ነገር አይደለም ይሄ። አብዛኛው ይደጋግማል። እንደ አድቨርታይዚንግ ህግ አንድ ነገር ደጋግመሽ ባልሽው ቁጥር ሳታስቢው ኢቭን ውሸት እንደሆነ የሚያቆም ሰውዬ የሚያምንበት ጊዜ ይፈጠራል። ልክ እንደ ማስታወቂያ ማለት ነው፣ ስንደጋግመው እውነት ይመስለናል እንጂ። ነገር ግን የክልሉ ፕሬዚዳንት ዶክተር ደብረጽዮን ጦርነት ላይ ነን ብለዋል ባለፈው። እርሶ ጦርነት ላይ አይደለንም ይሉኛል። ኖ ኖ፣ ጦርነት አድርገን አላፈገፈግንም ነው። ጦርነት ላይ ነን፣ አሁንም እነግርሻለሁ። ጦርነቱ ግን ጦርነቱ ከአድሃሪ አስተሳሰብ ጋር ነው ጦርነት ያለ። እያንዳንዷ ኢትዮጵያ ውስጥ የተፈጠረችን ችግር ከትግራይ ከህወሓት ጋር የሚያያይዝ ኋላ ቀር አስተሳሰብ ጋር ነው ጦርነታችን። አሁንም ቢሆን ፌዴራል ስርዓቱን አፈርሳለሁ አሳያችኋለሁ እያለ በየሰፈሩ ከሚፎክር ትምክህተኛ ጋር ነው ጦርነታችን። ይሄ ነው ይሄ ጦርነት እኮ ስርዓት ለማፍረስ የሚደረግ ጦርነት ነው። ጸረ ጠቅላይ ሚኒስትር አብይ የሚደረግ ጦርነት ነው። ጸረ ኢትዮጵያ የሚደረግ ጦርነት ነው። ጦርነት ላይ ነው ማለት እውነታውን መግለጽ ነው እንጂ ከአዲስ አበባ ጋር ጦርነት እያደረግን ነው ማለት አይደለም። ጦርነት ማድረግ ለክልሎች የተፈቀደ ነው ወይ? ለፌዴራል መንግስቱ ብቻ የተተው አይደለ ወይ? ጦርነት ላይ ነን አለ እንጂ ጦርነት ለመዋጋት ይሄ ጦርነት ላይ ነን ማለት ኤክስፕሬሽን እኮ ነው። እዚህ ላይ ለመንጠላጠል ብዙ የሚያስፈልግ አይመስለኝም። ትግራይን አንበረክካለሁ ህወሓትን አንበረክካለሁ የሚል ሁሉም አድሃሪ ተሰባስቧል። አሁን እነዚህን አድሃሪያን ለምሳሌ ዶክተር አብይ ከሚሰጡት ሊደርሽፕ ጋር ሆነን እንዋጋቸዋለን። ጦርነቱን እኛ ብቻችን የምናደርገው ጦርነት አይደለም። አዴፓ ውስጥ ያሉ ተራማጆች ጋር ሆነን እንዋጋዋለን። ይህን አድሃሪ አስተሳሰብ ኦዴፓ ውስጥ ያሉ ፕሮግሬሲቭስ ጓዶቻችን ጋር ሆነን ይህን ኋላ ቀር አስተሳሰብ እንዋጋዋለን ነው እያልን ያለ ነው። ጦርነት ላይ ነን ማለት ህዝባችንን ለማንበርከክ የሚደረግ ከሩቅም ከቅርብም በርካታ እንቅስቃሴ አለ። እዚህ ላይ ክላሪቲ መኖር መቻል አለበት። ስለዚህ አስተሳሰብ ጦርነት ነው እንጂ ነፍጥ አንስተን የምንዋጋውን ኃይል ነፍጥ አንስተን መዋጋት ካለብን ፌዴራል ስርዓቱ ፈርሷል ማለት ነው። ራሳችን ለመከላከል በዛ ደረጃ ከተገደድን ፌዴራል ስርዓቱ እንዳይፈርስ ነው እየታገልን ያለ ነው። ፌዴራል ስርዓቱ ተጠናክሮ እንዲወጣ ነው። ይሄ የተጀመረው ለውጥ እንቅስቃሴ በደንብ ተጠናክሮ እንዲወጣ ነው የኛ ፍላጎት። ሶ የትግራይን ህዝብ ነፍጥ አንግበህ ከነዚህ አድሃሪያን ራስን አድን ወደሚል ጥሪ አይደለም እየገባን ያለ ነው። የክልል ባለስልጣናቱ ከፌዴራል መንግስቱ ጋር ወንጀለኞችን አሳልፎ እየሰጠ ነው በመስማማት እየተባላችሁ ነው። እውነት ነው ውሸት ነው ይሄ ነገር? በዚህ ወንጀለኞች ብለው የሚታመኑበትን ሰዎች መጠየቅ አሁን እዚህ ላይ መጠየቅ ያለባቸው ብለን የምናምናቸው ፖለቲካል ዲሲሽን ተወስዶ መጠየቅ ያለባቸው የሚባሉ የክልሉ መንግስት በህጋዊ መንገድ ፖለቲካል አላማ ለሌለው ተግባር ክስ ይመሰረትባቸዋል በተባሉ ሰዎች ላይ ኢን ፕሪንሲፕል ተቃውሞ የለንም ብቻ ሳይሆን የምንተባበርበት እድል ሰፊ ነው። እዚህ ጋር ክልሉ ገዢ ፓርቲውም ህዝቡም የሚያነሳው ግን ለፖለቲካ ፍጆታ ሲባል ማንኛውንም ችግር ከአንድ ፓርቲና ከአመራሩ ጋር ለማጣበቅ የሚደረግ ጥረት ግን አናክሰፕተብል ነው። ይህንን ነው የማንቀበለው። ወንጀል ስለመፈጸማቸው እርግጠኛ ያልሆኑ ግን ለፖለቲካ ፍጆታ ሲባል አስቀድሞ የሚዲያ ካምፔን የሚደረጉባቸው እንቅስቃሴዎች መቆም እንዳለበት በቅርብ በተደረገም ውይይት አንስተን ተነጋግረንበታል። ስቲግማ ለመቶ የሚደረግ ጥረት አለ። እዚህ ሀገር ውስጥ ባለፉት አምስት ዓመታት
ህዝብን ከህዝብ ጋር በማጋጨት ህዝብን ከህዝብ ጋር በማባላት በሰላም ሊፈታ ይችላል የነበረን ችግር ወደ ግጭት እስካሌት እንዲያደርግ በርካታ ፍጅት እንዲደርስ ያደረጉ በርካታ የሥራ ኃላፊዎች አንድም ነገር ሳይሆኑ ስራውን ለመስራት ህጋዊ ቤሲስ የሌላቸው ከሃሜት በስተቀር እዚህ ግባብ ይባል ማስረጃ የለባቸውም ሰዎች ሳይቀር ከዚህ ድርጅት ጋር በማያያዝ ለማሰር ሰብስቦ አገሩ በሙሉ ችግሩ በሙሉ በእነዚህ ግለሰቦችና በዚህ ድርጅት ብቻ የተፈጸመ አድርጎ ለማቅረብ የሚደረገው እንቅስቃሴ ግን ፖለቲካሊ ሞቲቬትድ ነው፣ ትክክል አይደለም ብለናል ይለናል። ከዛ ውጭ ግን አብረን ሀብት ያበክነ ሰው ያሳደደ ውዝት ውስጥ ያሉ ኃይል ጋር አብረን እንሰራለን። የጋራ ጥፋት ነው። የጋራ ጥፋተኞችን በማድረቅ ረገድ ደግሞ ሁላችንም ኃላፊነት አለብን። የአንድ ንግግሮት የእርሶ ንግግር ማይረሳ ንግግሮት አማራና ኦሮሞ እሳትና ጭድ ናቸው ያሉበት ነው። አላልኩም። የአማራ ህዝብ ሀገሩን የሚወድ ህዝብ ነው። የአማራ ህዝብ እንደሌላው ህዝብ መጠቀም የሚፈልግ ፍትሐዊ ተጠቃሚነት ማረጋገጥ የሚፈልግ ህዝብ ነው። የኦሮሞ እንደዛው፣ የትግራይም እንደዛው። ጠብ በእነዚህ መሀል የለም። አማርኛ ካልተናገርክ አጠፋሃለሁ የሚል እና አልተበደልክም በደል የሚባል አልደረሰብህም ብሎ የሚፎክር ትምክተኛ እና ተበድያለሁ የሚል የበለጠ በደል ደርሶብኛል የሚል የጋራ ጠላት አለን ብለው ብቻ አንድ ሰፈር ላይ መፈክር ይዞ መጣታቸው እኛው ራሳችን የፈጠርነው ነው ነው ያልኩት። ይሄ አጀንዳ እሳትና ጭድ የሆነ አጀንዳ ነው። ኢትዮጵያ በአንድ ልብ በአንድ እንትን መገዛት አለባት የሚለው መገንጠል አለብኝ የሚለው ሁለቱ እሳትና ጭድ ናቸው ነው። ይሄኛውን አቋሜን አሁንም አልቀይርም። አማራና ኦሮሞ ግን እሳትና ጭድ አይደለም። አማራና ኦሮሞ ወዳጅ የሚዋደዱ ህዝቦች ናቸው። በታሪክ አብሮ የኖሩ ህዝቦች ናቸው። ልክ ትግራይና አማራ ማንም ሊለያያቸው የማይችሉ ህዝቦች እንደሆኑት ሁሉ ማለት ነው። ሚዲያ ላይ ይህንኑ ደጋግመሽ ስትዩ እውነት ነው ይመስለው ያልኩ ነው ይመስለው ያልኩትን ብትሰሚ ምን እያልኩ እንደሆነ ይገባሻል። አሁን ይሄ ይሄንን ያልኩት አሁን ያልኩትን የደገምኩት የእርስ በርስ የሚጣፋ አጀንዳ ያዙ ሰዎች አንድ ላይ መጥተው በእኛ ስህተት ምክንያት አጀንዳው ግን ሀገር የሚያፈርስ ነው። እሳትና ጭድ ስለሆነ ነው። ምን ማለቶት ነው? እርስ በርሱ የሚጋጭ ህዝብ ማለት ነው። አንዱ ነው ነው አጀንዳ አንዱ ምን ይላል? የፌዴራል ስርዓቱ ያጠፋናል ይላል። አሜሪካም ሆኖ የሚሆን የትም ሆኖ አዲስ አበባም ተቀምጦ የፌዴራል ስርዓቱ ያጠፋናል መፍረስ አለበት ይላል። ሌላኛው ደግሞ ፌደራል ስርዓቱ ሙሉ በሙሉ ስላልተተገበረ አደጋ ላይ ወድቀና ይላል። ሁለቱ አንድ እንዴት አንድ መድረክ ላይ አንድ አቋም ይዘው ሊያንጸባርቁ ይችላሉ? ስለ ይህንን ስለሚያራምደው ኤሊት ነው ያወራሁት። የአማራ የሚል የለው፣ የኦሮሞ የሚል የለው። ሰው ግን በራሱ ጊዜ አለ በኢህአዴግ ጥፋትም ጭምር ኢህአዴግ ደጋግሞ በደንብ አርቲክሌት ስለማደርገውም ጭምር ትምክትን ለአማራነት ጥበትን ለኦሮሞነት ሰጥቶ ጨርሷል። የራሳችንም ስህተት ነው ያልኩት። ይህንን የተዛባ ትርጉም የፈጠነው ራሳችንን። በዛች መድረክ ላይ ፋና ላይ ነው ውይይት እጅን እያወራችሁ ነበረ። ሁሌ የሚደጋግሟት ሰው ነው ይመስለኛል። ሙሉን 10 ደቂቃ መስማት አይጠበቅብሽም። 1 ደቂቃ ኤክስተንድ ብታደርጊ እሱን ነው የማወራው። አጀንዳ፣ እርስ በርስ የሚጣፋ አጀንዳ። አንደኛው ፌዴራል ስርዓት እንዲፈርስ ይፈልጋል። አንደኛው ደግሞ ኖ ይህ ስርዓት አላገለገለኝ ወይም መበተን መገንጠል አለብኝ ወዘተ ይላል። ሁለቱ የሚጣፋ አጀንዳ ነው ነው። ስለዚህ የኛ ድካም ያሳያል። እነዚህ ሁለት አጀንዳዎች አንድ ላይ መሄዳቸውና መቀጠላቸው የኛን ድካም ያሳያል ብለዋል። በደንብ አላጠላንም ማለት ነው ወይ ተብለዋል። ማጣላት እንደማይጠቅም ስለማቅ የማጣላት አጀንዳ አልነበረም የነበረኝ። የህዝብ ተጠቃሚነት የማረጋገጥ አጀንዳ ነው። ኢትዮጵያን እንኳን አጣልተ ነው እንዲሁም አሁን በስጋት እየተከበበ ነው። በኢህአዴግ ዘመን ላይ እንግዲህ ብዙዎቻችን እንደምናስታውሰው እርስዎም ሊያስታውሱት ይችላሉ፣ ህወሓት አድራጊ በነበረበት ጊዜ ላይ ወይም ኢህአዴግ ብለን እንቁጠረው ሰብአዊ መብት ጥሰቶች ተፈጽመዋል። በኢትዮጵያ ይህ ነው የማይባል ግፍ በሰው ልጆች ላይ ደርሷል። ህይወት ጠፍቷል፣ አካል ጎሏል፣ ብዙዎች የስነ ልቦና ጉዳት ደርሶባቸዋል፣ የአእምሮ ጉዳት። ለዚህ ሁሉ ጥፋት መቼ ነው ይቅርታ የምትጠይቁት ብሎ ሰው ይጠብቃቸዋል። ኢህአዴግ ጀምሯል። ዶክተር አብይ ኢህአዴግን ይቅርታ ሚሽን ስፒርሄድ ነው እያደረገ ያለው። ዶክተር አብይ ወደ ስልጣን ከመምጣቱ በፊት የኢህአዴግ ግምገማ በግልጽ እኮ ይህንን ነው የሚያስቀምጠው።
ይሄማ አሁንን አዲስ የመጣ ነገር አይደለም። ህዝባችንን አሰባይ መት ጥሰት እንዳረጉ እንደተደረገ በመንግስቶት በኢህአዴግ ጊዜ ሴቶች እንደተደፈሩ አካለ ጎደሎች እንደሆኑ በእስር ቤት ማሰቃያ እንደነበረ ያምናሉ። ዝርዝር ጉዳይ ውስጥ የኢትዮጵያ ሰብአዊ መብት ኮሚሽን ከሶስት ዓመት በፊት ያወጣው ሪፖርት ላይ እንደዚህ አይነት ድርጊቶች ምልክቶች እንደተፈጸሙ እና አሁን ዝርዝር ይሄ ራምፓንትን በዚህ ደረጃ በዚህ ቁጥር በሚለው ደረጃ አይደለም። በዚህ ላይ ተስማምተን በራሳችን ጥፋት የመልካም አስተዳደር ችግር በመፍጠራችን ምክንያት ሰዎች ያለባቸውን የኑሮ ጥያቄ ለመመለስ ባለመቻላችን ምክንያት በተደረጉ ሰልፎች ጭምር በሺዎች የሚቆጠሩ ሰዎች አላግባብ አስረን ከህዝባችን ጋር ተራርቀናል። ስለዚህ እነዚሁን ፈጠን ከህዝብ ጋር እንታረቅ የሚል ውሳኔ ታሳስ ላይ ነው የተወሰነው። በዚህ ደረጃ ነው ኮንፍሮንት ማድረግ ያለብን የፈጠርነውን ችግር። ይሄ አሁን ልዩነት ያለው እንዴት ነው ምንዘጋ ይሄንን ነው። ሲንግል አውት አድርገሽ ለምሳሌ አስሮ ማያቅ ሰው አስሮ ሊያቅ ማይችል በህግ ስልጣን የሌለው ሰው እሱን ያደረገው ተብሎ የማሰር ስልጣኑን ኤክሰርሳይዝ ያደረገው ሰውዬ ወይም እሱን ያዘዘውን አለቃ ነፃ የምታደርግበት የእርቅ ሂደት ከሆነ አደገኛ ነው የሚሆነው። ለዛ ነው ይህን ነገር ኮምፕሬሄንሲቭ በሆነ ደረጃ ህዝባችን ጋር ሙሉ በሙሉ መታረቅ በሚያስችለን ደረጃ ዊ ሃቭ ቱ ካም ክሊን። ማንኛውም ሰው ከዚህ ነፃ ነው ሊል የሚችል ይሄ ነገር እኮ የዶክተር አብይ ቅርታ እንደሆነ ነው የሚታሰበው። ብዙ ሰው እርሶም ያውቃሉ፣ የሰብአዊ መብት ጥሰት አሸባሪዎች ነን ብለው በቀጥታ በፓርላማ እንደተናገሩ ከኛ በላይ አሸባሪ የለም እንዳሉ የሚያስታውሱት ነው። ብዙዎቹ ኢትዮጵያውያን ያስታውሱታል። ነገር ግን ይቅርታውን ቢሆን እንደ ኢህአዴግ ሳይሆን እንደ ዶክተር አብይ ነው የተወሰደው። እርሶ በግሎ ይቅርታ ይጠይቃሉ? ይህንን ህዝቡን በደንብ አለም አገልግሌ ካልሆነ ስተቀር እኔ በግሌ የፈጸምኩት የሰብአዊ መብት ጥሰት የለም። በወጉ ማሳደግ ሲገባኝ ምናልባት በወጉ ያላሳደግኳት ልጅ ልትኖረኝ ትችላለች እንጂ በግሌ እንትን ወስድበት ግን እንደ ኢህአዴግ የሚመራኝ ነው። መግለጫውንም ከጻፉት ውስጥ አንዱ ስለነበርኩ ዶክተር አብይ ከመጣታቸው በፊት በዚህ ክብደት ነው ህዝባችንን ይቅር ማለት አለብን የሚል እምነት የነበረኝ ያለኝም። ዶክተር አብይ ይህንን የበለጠ አርቲኩሌት ስላደረጉት ያው ጠቅላይ ሚኒስትራችንም ስለሆኑ ከእሳቸው ጋር መያያዙ የሚገርምም አይደለም፣ ተገቢም ቢሆን ተገቢም ነው የሚል እምነት አለኝ። ግን ኢህአዴግ በዚህ ደረጃ we have to come clean ብሎ ኦልሬዲ ታሳስ ላይ ወስኖ የነበረ መሆኑን ደግሞ በዚህ አጋጣሚ መግለጽ እፈልጋለሁ። ይቅርታ ልጠይቁ ነበር እናንተ ወይም መግለጫችን እኮ ይቅርታ ነው። ይፈተሽ፣ ሁሉም ቦታ ህዝብና ህዝብን ያባሉ አሉ፣ በየቦታው ዘር ለይቶ ጥቃት ያደረሱ አሉ፣ ቶርቸር ያደርጉ አሉ፣ ምን ያሉ፣ ይህ ሁሉ ይዘርዘርና እንዳንመለስበት አድርገን ይህን ምዕራፍ እንዝጋው ብለን ተስማምተን ይወጣ ነው። ለምሳሌ አሁን ክሬዲት የመውሰድ ጉዳይ አይደለም። ሰዎች እስር ምናምን ሲሉ እስረኛ መፍታት ሲሉ ብዙ ጊዜ የሚመጣላቸው ጠቅላይ ሚኒስትር ኃይለማርያም ፈረንጅ ስማቸውን የሚያውቃቸውን ሰዎች መፍታት ላይ ነበረ ትኩረት የሚያደርጉት። ጌም ቼንጀር ነው የሚሉት፣ ጌም ቼንጀር ነው የሚባለው። ግን በህወሓት አመራሮች በኩል እንደውም ያኔ ቃል በቃል ስለማስታወስ ኦን ሪከርድ ስለሆነ አይ እዚህ ላይ ከምንረባረብ ዋናው በራሳችን የተሳሳተ ስራ ምክንያት አስመረረ ነው፣ ሰልፍ አስወጥተ ነው፣ ድንጋይ እንዲወረውር አድርገ ነው። ግን በሺዎች የሚቆጠር በአስር ሺዎች የሚቆጠር ወጣት አስረናል። ስለዚህ ይህንን ማሲቭ በሆነ መልኩ ፈተን ህዝባችን ጋር እንታረቅ የሚል ሀሳብ የቀረበው ህዳር እና ታሳስ ነበር። አሁን ለማለት የፈለጉት ክሬዲት የመሻማት ጉዳይ አይደለም። እንደ ኢህአዴግን ያጠፋ ነው ዊ ሃቭ ቱ ካም ክሊን እንደ ኢህአዴግ ብለን ወስነን ነበረ ነው የምልሽ። ይህንን ፍለሽ የእንትኑን ሂደት እንትን እንዲኖረው ስጋ እንዲለብስ በማድረግ ላይ ወደ አመራር ከመጡ ወዲህ በተለይ ጠቅላይ ሚኒስትር አብይ የተሻለውን የአንበሳውን ነው የሚባል ድርሻ ተወጥተዋል ቢባል ብዙ የተጋነን አይመስለኝም። ለምንድን ነው እንዲህ ጨካኝ የሆናችሁት? በዚህ ልክ ወንዶች ላይ ብልታቸው ላይ ውሃ ማንጠልጠል፣ ሴቶችም መደፈር፣ ግርፋት፣ ምናልባት በጣም በቀላሉ ፌስቡካቸው ላይ ሁለት መስመር የጻፉ ሰዎች በግርፋት እየተሰቃዩበት ለምንድን ነው የዚህ ያህል እንደዚህ ከማህበረሰቡ ወጥታችሁ እንደ ልዩ ፍጡር እስክትቆጠሩ? እዚህ ላይ ስህተት መፈጸም የሌለብን ኢህአዴግ በኃላፊነት በሚመራው ሀገር ውስጥ ይሄ ነገር እንዲከሰት መፈቀዱ ነው ማለት ኢቭን ምልክቶችም አምና ቶክን አባውት አስር ሰውም ተጎድቶ ከሆነ ኢህአዴግ ህዝብን አገለግላለሁ የሚል ድርጅት በተግባርም ይችን ሀገር የለወጠ ልማት ሰፋፊ ልማት ስራዎችን ያረጋገጠ ድርጅት እንደዚህ አይነት አጋጣሚዎች ራምፓንት እንዲሆኑ መፍቀዱ ነው ጥፋት የሚባለው እንጂ ኢህአዴግ 36 ስራ አስፈጻሚ ተሰብስቦ ሰው ይገርፋል ማለት አይደለም። ይህ እኮ ኢህአዴግ አባላት የሆኑ ሰዎች አይደሉም የሚገርፉት። ኢሴንሻሊ ባህር ዳር ውስጥ ያለውን ግርፋት ባህር ዳር ያለ ፖሊስ ያከናውነዋል። ፖሊሱ ለማን ነው የሚታዘው?
ይሄንን ነው አመራር በመስጠት ሂደት ውስጥ እስከለበሰ ድረስ አመራር ፌደራሉ እስከለበሰ ድረስ ፌደራል እኔ ለምሳሌ ወጥቼ ይቅርታ ጌታቸው እዚህ ጋር አንድ የፌደራል ልብስ የለበሰ ሰው በቦክስ መታ የመታውት መንግስትን ፌደራሉን ብቻ ነው ተብለታሰብልኝ አይደለም መንግስትን ሰውየው የሚወክለው ነገር ልብሳለው እኮ ሲምቦሊክ የሆነውን ነገር አሁን ለናሳንስ አይገባም ሰዎች ላይ ደረሰ ስቃይ 10 ስለሆኑ 10000 ስለሆኑ ለናሳንስ አይገባም ለዛ ነው ሐላፊነት በዛ ደረጃ መውሰድ አለብንም ነው እንጂ ያሪጎች ለምን ከሰው ወጣቸው የሚለው እንትኑን ስለም የተሳሳተ ነገር ስለሚሰጠው ነው ያሪጎች ከሰው ባህል ኢትዮጵያዊ እንዴት ይሄን ይፈጽማል ብለሽ ሊሰማሽ ይገባል ኢትዮጵያዊም ጭምር ያሪግም ባይሆን ለምን እንደሆነ በእኛ ሀገር መደረግ የሌለበት ነገር ተደርጎ ከሆነ ከልከትል ከምንም ነገር አለ በደላ ያሪግ በደል እንደ ሊደርሺፕ በዚህ አጭር ጊዜ ውስጥ መፈጸም ይገባቸው የነበሩ መፈጸም ማይችሉ የሚመስሉ የልማት ስራዎችን ከሰራ እንዴት ዲሞክራሲያችንን ማጥለቅ ላይ አቃተን ባህላችንን መቀየር ላይ መስራት አቃተን የሚሉ ነገሮች ናቸው እነሳት ያለባቸው ከዛ አንፃር ሐላፊነት ፖለቲካል ሐላፊነት ነው የምንወስደው እንጂ ለሚባሉት አንዳንዶቹ እኔ ለመስማት የሚዘገኑ ጉዳዮች አሉ የኔ ስጋት ስለነዚህ ብቻ ያወራን ጸጋዎቻችንን መርሳት እንዳንጀምር ነው ዋናው ነገር በአስር ሰዎችም ላይ ይدرس በአምስት ሰዎች በሺ ሰዎችም ላይ ድረስ በ20 ሺ እንደዚህ አይነቱ ድርጊት መደረግ አልነበረበት ምክንያቱም ከምንም ነገር በላይ ኢህአዴግ ለዜጎች ንጻነት የታገለ ድርጅት ነው ለህዝቦች ለልና የታገለ ድርጅት ነው ከዚህ ድርጅት የሚተበቀው ምንኝ ነገሮች በአንድም ሰው ላይ በማይፈጸሙበት ደረጃ መምራት ነበር ይሄ በመፈጸሙ እንዳልኩሽ ሐላፊነት እንወስዳለን ከዚህ ውጭ እኔ በፐርሰናሊ ሐላፊነት ወስዳለሁ አብይ ሐላፊነት ወስዳል ማለት አይደለም አብዛኛው ሰቆቃ ደረሰብን የሚሉት እንግዲህ በደንነት ተቋሙ ነው ሰዎች የሚያማሩት ይህ ማለት ደግሞ ዋናው ጥያቄ አቶ ጌታቸው አሳፋናቸው ወደሚለው ያመጣናል እናንተ ደግሞ የዋት የስራ አስፈጻሚ አድርጋቸዋል በቅርቡ መርጣቸዋል ይህን ስታድርጉ የኢትዮጵያን ህዝብ ምን ታመጣላችሁ ማለታችሁ ነው ወይ አይደለም አንደኛ አቶ ጌታቸው እዚች ሀገር ደህንነት መከበር ረጅም ጊዜ የግል ህይወቱንም ጭምር መስዋዕት አድርጎ ያገለገለ ሰው ነው ጌታቸው የሚመራው መስሪያ ቤት መረጃ ያቀርባል መረጃ ይሰበስባል መስሪያ ቤት ሊኖረው አይችልም ሰዎች ሊያስር ስልጣን የለውም እርብጃ እንኳን መውሰድ ሲፈልግ ለምሳሌ በዚህ ደረጃ መረጃ ተገኝቷል ሲባል ጠቅላይ ሚኒስትሩ አውቆ ፖሊስ ኮሚሽን በጋራ ሆኖ ኦፕሬሽን ይካሄዳል አሁን ስለደጋገመ ነው እንደ አድቨርታይዝመንት ቀድም እንዳልኩሽ ስለደጋገመ ነው እውነት መሰለ እና የፌደራል መስሪያ ቤቱ ማን ነው የፌደራል ፖሊስ ኮሚሽነር የሚባል ጥፋት የፈጸመ ማረሚያ ቤት ኃላፊ ጥፋት የፈጸመ ማረሚያ ቤቶች ሊያዝ አይችልም ፌደራል ፖሊስ ኮሚሽነር ሊያዝ አይችልም የደህንነት ኃላፊ አሁን ጀነራል አደም አሉ ጀነራል አደም ፌደራል ፖሊስ ኮሚሽነር ማዘዝ አይችልም ማድረግ የሚችሉት የተጠና ጥናት አለ እዚህ አካባቢ የሆነ እንቅስቃሴ አለ እርምጃ መውሰድ አለብን ተብሎ ከታመነ ጠቅላይ ሚኒስትሩ ካመኑበት የጋራ ግብረ ኃይል አለ በብሔራዊ መረጃ ፌደራል ፖሊስ አብሮ ያሉበት ማለት ነው ኃይሉን ደግሞ የሚያቀርበው ተተኳሹን የሚያቀርበው ፌደራል ፖሊስ ነው ሶ ጌታ ኤቭሪ ጥፋት የሌለው ስልጣን በሌለው ስልጣን ላይ ይሄን አድርጓል ማለት አንድ ነገር ሆኖ ኤቭሪ ጥፋት ኢቭን ኦፕሬሽኖች ተካሄደውበት ታምኑባቸው ኤቭሪ ጥፋት ግን ለዚህ ሰውዬ ብቻ መስጠት አንደኛ ጠቅላይ ሚኒስትሩ ያላዘዛቸው ኦፕሬሽኖች አይደረጉም ፌደራል ፖሊስ ኮሚሽን በቀጥታ ኢንቮልቭ ያላረገባቸው ኦፕሬሽኖች አይደረጉም በእንደዚህ አይነት ሁኔታ አንድ ሰውዬ ምን ያክል የተለየ ግርማ ሞገስ ቢኖረው ነው እሱ ያቀረባት ብቻ ተቀባይነት ኖሯት ለእንደዚህ ሁሉ ጥፋት ተጠየቅ ሊሆን የሚችለው ህግንም ግምት ውስጥ እናስገባ ሐላፊነት መውሰድ ካለብን በሁሉም ደረጃ የነበረ ባለስልጣን በተለይ ጉዳዩን በመፈጸም ማረሚያ ቤቶች ውስጥ ጌታቸው እንደፈለገ ሊፈተፍት አይችልም ሐላፊዎች አሉት በፌደራል ፖሊስ ኮሚሽን የሚመራን አርሚ ዲፕሎማ ማድረግ አይችልም ይሄ መረጃ አለ ብሎ አጥንቶ ያቀርባል ስለዚህ እርምጃ መውሰድ አለበት ከተባለ በጠቅላይ ሚኒስትሩ ተዛዝ የፌደራል ፖሊስ ይስተማራ የፌደራል ፖሊስን የሚያስተማሩት የፌደራል ፖሊስ ኮሚሽነር ጀነራል ናቸው የብሔራዊ መረጃ ደህንነት ኃላፊ አይደለም ሶ ይሄንን ዲስአቢዩዝ እናርግ ስለሚደጋገሙ ነው ይመስላል አሁን ከታቸው 100 ሰው ነው ይመስለኝ ዝም ብዬ አሁን ሳይው እኔ በቅርበት አቋለሁና
ብዙ ቦታ ላይ አለ ሶሻል ሚዲያ ያለው እዚህ ቦታ ታይ ይባላል እዚህ ቦታ ታይ ይባላል ሶ ዋናው የሰብአዊ መብት ጥሰት ብለን ያነሳነው ነገር ቀደም እንደ ፓርቲ እንደ ሀገር ኃላፊነት ይወሰድልን ለምንድን ነው መልካቸው እንዳይታወቅ ታዲያ እናንተ ይሄን ስዕል ይሳላችሁባቸው ራሱ ያዲግ አይደለም መልካቸው ማይታወቅም ሳቸው በማን እንደሆኑም እንኳን አይታወቅም ሶ አሁን ተረት ስትፈጥሪ እንደዛ አይደለም ይሆን አያጀቦ ማለት ጀምራለሽ እና ጻናት ይኑር ጭራቅ ይኑር አይኑር አይታወቅም ሳይኖርም ጥምር ሰው ማስፈራሪያ ሆነ አሁን ሰው ወደ ሰው ማስፈራሪያነት ደረጃ አሰድገነ በጣም ሂማን ሌላ ፐርሰናል ነገር ማውራት አልፈልግም ቨሪ ሂማን አገሩን የሚወድ ሰው ነው ግን ያው ለሁላችንም በሽታ ተጠያቂ እንዲሆን እየተደረገ እየተሳለ ያለው ፎቶ መነሳት አለመነሳት የግል ምርጫ ጉዳይ ነው ጓደኞቹ ያቆታል የሥራ ባልደረቦቹ ያቆታል መታወቂያም አለው ስለዚህ ፎቶ አልተነሳም ይባላል ዋናው ነገር ግን ኢህአዴግ ሁላችንም ያለብን አባዜ በዚህ ደረጃ አንድን ሰው ሌላው ሰው ሪሞትሊ ሊጠየቅ የሚል ሰው የለም ፐርሰናል ላይፍ እንኳን አልነበረውም ለማንኛውም ወደ የጌታቸው ጉዳይ እናርገው ማለት ነው ሰሞኑን ብዙ ሰዎች ከሜቲክ ጋር በተያዘ ከሰባይ መብት ጥሰትም ጋር በተያዘ ወደ እስር እየገቡ ነው ትላንትና የሜቲክ ጀነራልም እንደዚሁ በቁጥጥር ስር ውሏል እርሱ ይሄን እስር እንዴት ያውታል የእስር እርምጃውን እንዴት አዩት እኔ አንድ ነገር ብቻ ነው መናገር ፈልገው እዚህ ጉዳይ ላይ ፖለቲካሊ ሞቲቬትድ መሆን የለበትም ያጠፋ ማንኛውም ሰው ጥያቄ መሆን ይችላል አለበት እኛ የሜቲክ የመንግስት የልማት ተቋም ነው ያባከናቸው ነገሮች ካሉ ይባከነ ነገር ማንኛውም ያባከነ ተጠያቂ መሆን ይችላልበት የመንግስት ንብረት የዘረፈ ማንም ተጠያቂ መሆን አለበት ማለት የኛ ሌቦች ብለን ምናስቀምጠው ነገር የለንም እዚህ ለምን ከህዋት ጋር እንዲያዝ እንደሚፈልግ አልገባኝ ስለብዙም በዚህ ጉዳይ ላይ የሚሰጠው ነገር የለም ጀነራል ብቻ ነው መስጠት የሚችል ነው ጀነራል ነው ደግሞ የምን ወስዳቸው እርምጃዎች ፖለቲካሊ ሞቲቬትድ መሆን የለባቸውም የምን ወስዳቸው እርምጃዎች የሚያስተምሩ መሆን ይችላል አለባቸው የምን ወስዳቸው እርምጃዎች የተወሰነን ግሩፕ ሲንግል አውት የሚያደርጉ መሆን ይችላል አለባቸው ሌብነት ውስጥ ዘረፋ ውስጥ የተሳተፈ በሙሉ አካውንትድ ፎር መሆን ይችላል አለበት ሰባዊ መብት ጥሰት ውስጥ የተሳተፈ በሙሉ በየደረጃው አካውንትድ ፎር መሆን ይችላል አለበት ይሄን ካረግን ኢትዮጵያን ይቻላል ሀገር ነው አረጋተን አቶ ኢሳያስ በየጊዜው ወደ ኢትዮጵያ ይመላለሳሉ እንዲሁም አንዳንዶቹ ፕሬዝዳንት ኢሳያስ በአገሪቱ ውስጥ ወይም በኢትዮጵያ ጉዳይ ሳይቀር እጃቸውን እየከተቱ ነው የሚል ንግግር አላቸው እርሶ ይሄንን እንዴት ያውታል በዚህ ጉዳይ ላይ አስተያየት አሉት አይ ጠቅላይ ሚኒስትር አቢ እዚህ በኤርትራ ሰላም ጉዳይ ላይ በአካልም ስለተገኘው ሳቸው ሲያመጧቸው ሰሩትን በግልጽም ነገራናቸው ጠቅላይ ሚኒስትር አቢ የትግራይ ሰው በተለይ በዚህ ጦርነት ምክንያት በጣም ተሰቃየ ህዝብ በመሆኑ የተፈጠረውን ለውጥ በጣም ነው የሚደግፈው በአካል ነበርኩ ዛላምበሳ ፕሬዝዳንት ኢሳያስ መምጣታቸው ህዝቡ ደስተኛ ነበር ፕሬዝዳንት ኢሳያስ ትግራይ ቢመጡ ያው ያላስተርጓሚ ሊያወሩ የሚችሉበት እድል ስላለ ጥሩ ይሆናል የሚል እምነት አለኝ በኢትዮጵያ ጉዳይ ጣልቃ የሚገቡ ከሆነ የሚያስቆማቸው ዶክተር አብይ ናቸው ጠቅላይ ሚኒስትሩ በራሳቸው ጉዳይ ላይ ማንንም ወዳጅ እንዲፈተፍት ይፈቅዳሉ ብዬ አላምንም ስለዚህ የትግራይ ክልል መንግስት ራስ ምታት አይደለም ይሄ ማለት ነው በዋናነት እኛ ሰላሙን ማጣጣም ላይ ነው ትኩረት ያደረግነው ከኤርትራ ጋር በኤርትራና በኢትዮጵያ መሃል የተጀመረው ሰላም እንትን ያጣጣም ነው ስለ ኢፈርት ነው ራ ኢፈርት የፓርቲ ቢዝነስ ነው አይደል የፓርቲ ቢዝነስ አይደለም ምንድነው ወለ ተሰን ኢንዶመንት ፓርቲ ገንዘብ በረሃ ያለ የሰበሰበው ቃ ነበር ያን ቃ በፓርቲ ማስተዳደር ስለማይችል ኢንዶመንት ተፈጥሮ ያ ኢንዶመንት ለትግራይ ኢንዱስትሪላይዜሽን ትግራይ ክልል ሊኖር ለሚችለው ኢንዱስትሪላይዜሽን እንደ ሴንተር ሆኖ እንዲያገለግል ተብሎ እየተሰራ ነው ሶ የፐብሊክ ፕሮፐርቲ ነው የህዝብ ነው ይፈርት ብለው ያምናሉ እኔ አዎ የህዝብ እንዲሆን ብለው ወጽነ ነው ለህዝብ የሰጠን መቼ ፊፈር ሲቋቋም ኢንዶመንት ነው እቻን ኢንዶመንት ስለዚህ በትግራይ ክልል ውስጥ ለሚኖሩ የልማት እንቅስቃሴዎች እርሾ ሆኖ እንዲያገለግል ነው ስለዚህ ፋብሪካዎች ይሰራል ሰዎች ይቀጥራል ለኢምፕሎይመንት ኦፖርቹኒቲ ይፈጥራል በትጥቅ ትግል ወቅት ለምሳሌ በትጥቅ ትግል ወቅት አካል ጉዳት የደረሰባቸው ሰዎች አሁን በቅርብ ጊዜ በደም ሪስትራክቸር እየተደረገ ነው ሼርም ጭምር ለተደራጁ የህብረተሰብ ክፍሎች ኢሹ ያደርጋል ሶ ፓርቲው ለምሳሌ እኔ ፓርቲው ከፍተኛ አመራር ነኝ ከ9 አመራር ውስጥ
ከፈርት ሳንቲም ላይ ማዘዝ አልችልም። የራሱ ካውንስል አለው የራሱ ቦርድ አለው። ያ ቦርድ የት ቦታ ላይ ኢንቨስትመንት መደረግ እንዳለበት ይወስናል። የት ቦታ ስኮላርሺፕ መስጠት አለብኝ ብሎ ይወስናል። የት ቦታ ፋውንዴሽን አለው በሱ ሱር ከሚገኙ ገቢ ውስጥ መታገዝ ያለባቸው ህብረተሰብ ክፍሎችን እየለየ መማር ያለባቸው ህብረተሰብ ክፍሎችን እየለየ ለዚህ አይነት አገልግሎት ይሰጣሉ። ሶ ፐብሊክ ነው ሲባል ፓርቲ ኦን አያረጋም ማለት ነው እንጂ እያንዳንዱ አላፊ አግዳሚ የፈርት ሀብት ላይ ድርሻውን ይወስዳል ማለት አለ። ፓርቲው ካላገዘው ከጥራትና ከዲንሾ በተለየ ሁኔታ ለምን ትልቅ ካምፓኒ ሆነ? አቦይ ስባትም በአንድ ጊዜ በቪኦኤ ቀርበው በአፍሪካ ግዙፍ ኩባንያ ነው በማለት ተኩራርተውበታል። ምንም ካልተረዳ እንዴት ብቻውን ይህን አለ ግዙፍ ካምፓኒ ሊሆን ይችላል ማለት እንዴት ተመራ የሚለው ነው እንጂ እኛ እንትና ኢፈርት በሚፈልገው ደረጃ ስራውን ሰርቷል ብለን አናምንም። ኢንፋክት ኢንዱስትሪላይዜሽን ሾውም ሆነ አለበት ሴንተርም ሆነ አለበት ተብሎ እዚህ ግባ የሚባል ስራ አልሰራም ብለን ነው የምንገመግመው። እንግዲህ ከጥረት ጋር ሲነጻጸር መነሻ ካፒታላቸውም የተለያየ ስለሆነ ሊሆን ይችላል ወይ የተመረበት መንገድም ሊሆን ይችላል። ስለዚህ በዚህ ጉዳይ ላይ መቼስ እኔ ኢፈርትን መርቼ ስለማላውቅ አስተያየት መስጠት አልችልም። 1 ቢሊዮን ከአንድ ቢሊዮን ብር በላይ እኮ እዳ ተሰርዞለታል አይደል? እንዴ ይሄን ማቀው ነገር የለኝ። በሪፖርተር ጋዜጣ ላይ እንደዛው ወጥቶ ነበር። ሪፖርተር ጋዜጣ ላይ ለምሳሌ እኔ ያልሰጠሁት መግለጫ ሰጥቷል ተብሎ ወጥቶ አስተውታለሁ። ማስተዋያት ሰጥቶበታል። በዚህ ጉዳይ ላይ የተሰጠው ማስተዋያ ስለማላውቅ በሪፖርተር ጋዜጣ ሪፖርት ላይ ተመስርቼ በማላውቀው ጉዳይ ላይ መልስ ባልሰጥ። ስለዚህ እዳ ተሰርዞለታል ብለው አምኑ? እዳ እንዴት ይሰረዝለት ይችላል? እዳም ይሰረዝለት ወይ ባንክራፕት መሆን ይችላል አለበት ራይት ኦፍ ሊደረግለት ይችላል። ባንክራፕት አልሆነ እዳውን እየከፈለ ያለ ተቋም እንደሆነ ነው የማውቀው። የተለየ ነገር ሳይደረግለት አሁንም እንደዚህ አብረቅራቂ ድርጅት የሆነው ከዲንሾም ከጥረትም ምክንያት አብረቅራቂ አይደለም። አብረቅራቂ አይደለም ትልቅ ኩባንያ ነው እኮ ብለዋል። ትልቅ ነው በውስጡ በጣም ብዙ ነገሮችን ያቀፈ በጣም ብዙ ካምፓኒዎችን ያዘ ሲሚንቶ ፋብሪካዎችን ያዘ አይደለም ወይ ኢፈርት? ትልቅ ነው። እርዳታ ሳይደረግለት ነው ወይ ከፓርቲ? እርዳታ ከየት ማለት ነው? ከፓርቲው ከህዋት ፓርቲ ፓርቲው የራሱ ወጪ መሸፈን አይችልም። ምንድን ነው እንት እኔ ፓርቲ ጽህፈት ቤት ሀላፊ ሆኜ ነው የተመደብኩት እና አሁን ያው የፕሬዚደንቱ አማካሪም ስለሚባል ነው ደሞዝ የማገኘው። ለማንኛውም የተለየ ድጋፍ የሚባል ነገር ሊኖር አይችልም። ግን ቀደም ብሎ የጀመረ ስለሆነ ከሬሌቲቭሊ ገዘፍ ካለ የፋይናንስ አቅም የጀመረ ስለሆነ በርካታ ብድርም አለው። ብድሩን መክፈል አለው። ካልከፈለ ያው ባንክራፕት ይሆናል እንደ ማንኛውም ሰው ማለት ነው። ሊያድነው የሚችል ነገር የለም በተለይ መልኩ። እንደውም ቅርብ ጊዜ የሰማሁት አንዳንድ ፕሮጀክቶቹ የግድ ከህወሓት ጋር ስለሚያያዝ ብቻ ፋይናንስ ሊያደርጉ የሚችሉ ተቋማትም ሳይቀር ሪላክታንት እየሆኑ ወደፊት ማስኬድ የተቸገረበት እንደነበረ አውቃለሁ። ከዚህ ውጭ የተለየ ድጋፍ ለማድረግም የሚያስችል ፖዚሽን ነበረ የሚል እምነት የለኝም። ህወሓትን ብዙዎቹ ከትግራይ ህዝብ ነጥለው እንደማያዩ ያውቃሉ። እርሶም አብሮ ቅድም እንዳሉት ህወሓት ሲነሳ ኢህአዴግም በቀድሞ አቋሙ ሲነሳ ጨፍጫፊ፣ ጨካኝ፣ በእስር ቤቶች የሚያሰቃይ የተናደደበትን ሰው የሚያሳድድ አቋምና ቁመና ነበረው። በዚህ ውስጥ አብሮ ተጨፍልቆ ከእናንተ ጋር የትግራይ ህዝብ እንደ ህወሓት መጠላቱ ይቆጩታል? ህወሓት የሚቆጨኝ ጨፍጫፊ ቁመና ስለነበረው አይደለም፣ ስላልነበረው ማለት ነው። አልነበረውም። የሚቆጨኝ ህወሓት ለትግራይ ህዝብ የገባውን ቃል በሚፈለገው ደረጃ ባለማሟላቱ ነው። የትግራይ ህዝብ እና ህወሓት አንድ ተደርገው የሚሳሉበት የተሳሳተውን አንግል እንተወውና ለትግራይ ህዝብ ሙሉ ኮሚትመንት ኖሮት የታገለ ድርጅት በሚፈለገው ደረጃ ልማትን ማምጣት ባለመቻሉ አሁንም ሲግኒፊካንት ቁጥር ያለው የትግራይ ህዝብ ከደህንነቱ ወለል በታች ነው የሚኖረው። የሚቆጨኝ እሱ ነው። የሚቆጨኝ ቆርጦ ቀጥሎች ህወሓት ጨፍጫፊ ነው የሚል ነገር በመደጋገማቸው ምክንያት እንደ ሀገር ሁላችንም ባጠፋናቸው ጥፋቶች ሁሉም ተሰብስበው አንድ ቋት ውስጥ ህወሓት ቋት ውስጥ እንዲቀመጡ በመደረጉ እንዲቀጠቀጥ መደረጉ ብቻ አይደለም፣ ያም ይቆጨኛል። ግን ከምንም ነገር በላይ ህወሓት ለትግራይ ህዝብ በሚፈለገው ደረጃ ልማት ማምጣት አለመቻሉ ነው የሚቆጨኝ። የኔ ቁጭት አሁን ይህንን እንዴት ማካካስ እንችላለን የሚል ነው። በዶክተር አብይ አህመድ ጊዜ ምን ያህል የህወሓት ሰው ሹመት አገኘ? እንደዚህ አይነት ኦዲት አድርጌ አላውቅም።
ማለት እንደማንኛውም ሰው ማሰብ አይፈልጉም ጥራሽን የውሃት ሰዎች ወኪሎች ተወካዮች አሉ በመንግስት ውስጥ በተለያየ የስልጣን እርከን የነከል ብዙ የሚያሳስበን አይደል ፕሬዝዳንት ኢሳያስ አፈወርቂ መቀሌን ተሻግረው ወደ አማራ ክልል መሄዳቸው ትርጉም ይሰጡታል በዛ የነበረው ነገር ምን ማለት ነው ማለት ያው ባህር ዳርም ሀገራቸው ነው መቀለም ቢመጡ እናስተናግዳለን በዶክተር አብይ ግብጃ እንደሄዱ ነው እናቀው እና ምንድነው ወደዚህ መምጣት ያልፈልጉት ብለ አስባል ስፔክሌት ማድረግ አልፈልግም ያው ግን አንድ ቀን ይመጣል የሚል እምነት አለ ጥሩ የአሜሪካን አምባሳደር በመቀሌ ይገኛሉ እዚህ ያሉ ተብለዋል ለምን ጉዳይ ነው የመጡት አምባሳደር ክሎይሌ አያውቁም እዚህ መምጣታቸው ነው ያውቁም ድርድላይናችሁ እየተባላችሁ ነው በዚህ በወንጀለኞች ጉዳይ ላይ በመስጠት እና ባለመስጠት ፕሊስ እንደዚህ አይነት ድርድር የለም በዚህ አልመጡም ጭራሽ ምንም አምባሳደሩ ምን አገባቸው ድርድር የሚባል ነገር የለም በዚህ ጉዳይ ላይ ቅድም ያልኩሽ ነጥቦች በኢህአዴግ ደረጃ በፖለቲካሊ የምንነጋገርባቸው ናቸው እንጂ ምን ተፈጥሮ ነው በዚህ ጉዳይ ላይ ድርድር የሚጀምረው ስተት ስለዚህ በዚህ የተፈጠረ ምንም ነገር የለም። አሜሪካ አምባሳደር ፕሮጀክት ይኖራል የሚመጡበት ዩኒቨርሲቲ እንደነበሩ ሰምቻለሁ ተናል። አሃ ከዛው ከፖለቲካ ጋር ተገናኝቶ እንደተወራ ያውቁ? አላቅም እሱም። ኦኬ ኦኬ ያው አሁን ይስማው። እሺ አማራ ክልላዊ በክልሉ የቅማንት ህዝብ ያሰቃያል የራያ ህዝብ ተበደለ ብሎ ደግሞ በሌላ ክልል ስለ ህዝብ የተጨነቀ አስመስሎ እንዲሁ መግለጫ ያወጣል እናንተ ደግሞ የወልቃይትና የራያን ህዝብ ያሰቃያችሁ የቅማንት ህዝብ የዘር ማጥፋት ተፈጽሞበታል ትላላችሁ የግብዝነት እስከመቼ ድረስ ነው ግብዝነት አይደለም ወይ የራያ ህዝብና የወልቃይት ህዝብ የሚፈልገው ደረጃ ያልተመለሱለት ጥያቄዎች አሉ። ያካባቢ በጣም መልማት ያለበት ህዝብ ነው። ስለዚህ እንደማንኛውም የትግራይ አካባቢ የመልካም አስተዳደር ኢሹዎች አሉት፣ የልማት ኢሹዎች አሉት። ለየት ባለ መልኩ መልማት ሲገባው ያለማባቸው ሁኔታዎች አሉ። ስለዚህ እንደ ትግራይ መንግስት የራያ ህዝባችንንም ሆነ የወልቃይት ህዝባችንን ማንኛውም ጥያቄ ፉሊ አድራስ ለማድረግ የተንቀሳቀሰ ነው ህዝቡ ከኛ ጋር ነው ምንም ባጋጣሚንም የራያ ልጅ ስለዚህ አሰቃይቼ ቆነ ያው ሐላፊነት ወስዳለሁ የህዝቡን ችግር ለመፍታት ጥረት እያደረግን ነው በስፋት ህዝቡ የሚያነሳቸው ጉዳዮች አሉ የምትሰሚያቸው ሶሻል ሚዲያ የምትሰሚያቸው ጥያቄዎች ግን አይደሉም ጥያቄዎች የተጠቃሚነት ጥያቄዎች ናቸው አማራ ክልል ውስጥ የቅማንት ብሔረሰብ የቅማንት ማንነት የቅማንት ማህበረሰብ የአማራ መንግስት አሰቃየው ብለን መግለጫ ወተናናቀምኛ አላወጣንም ያለን ግምገማ የአማራ መንግስት አሰቃይቶታል በዛ ደረጃ ስላልገመገመ በማንነቱ ምክንያት ግን ማንም ህዝብ መጠቃት የለበትም የሚል እምነት አለን የአማራ ክልላዊ መንግስት ደግሞ ይሄን ችግር መፍታት አለበት በራሱ ጊዜ እኛ ስለጠየቅነው መግለጫ ስላወጣን ሆነ የለበትም በእኛም ጉዳይ አስተያየት መስጠቱ አይደለም የሚያሳስበን አስተያየት የሰጠበት ካሁን በፊት መንገድ ነው ልክ እንደ ተልየ ባለቤት አርጎ መግለጫ ስለወጣ ነው እንጂ አማራ መንግስት የትግራይ ህዝብ ጉዳይ ቢያሳስበው የትግራይ መንግስት በአማራ ህዝብ ጉዳይ የአማራ ህዝብ ጉዳይ ቢያሳስበው የሚያስገርም አይደለም አፍተሮና ንድርጅት ነው እሱ አይደለም አሁን ሊያሳስበን የሚከፈው የሚደረግበት መንገድ ነው ግብዝነቱ ብቻ ሳይሆን ለማንኛውም እነኚህ ነገሮች በመቀራረብ ምን ፈታቸው ናቸው የቅማንት ማህበረሰብ መበደል የለበትም ግን ይሄን በደል ማስቆመው እኔ አይደለሁም ይሄን በደል የሚያስቆመው ፈርስት ኤንድ ፎርሞስት የአማራ ክልላዊ መንግስት ነው ካልሆነ ፌደራል ስርዓቱ ይሄን ጉዳይ መፍታት የሚያስችል አቅም አለው ቢልት ኢን ስትራክቸር አለው ይሄን ቢሆን መፍቀድ የለብንም መፍቀድ የለብን ከምንም ነገር በላይ ለኢትዮጵያችን ለኢትዮጵያ ለፌደራል ስርዓቱ ትልቅ አደጋ ስለሚሆን ነው ከዚህ ውጭ አንዱ በሌላው ጉዳይ ጣልቃ እየገባ የማይሆኑ መልክቶች በተለይ በኔና በያማራ መንግስት ሐላፊ መካከል ሊኖር በሚችል ፐርሰናል ቁርሾ ምክንያት ህዝብ የሚባላበት ሁኔታ እየፈጠርን መቀጠል የለብንም ይሄ ካም በፊት ማቋሚያ ነው ያሁን ማቋሚያ ነው በህዋት በኩልም ያለው እውነቴ ነው በመጨረሻ የሚሉት ነገር ካለ ለርሶ ልስጥና እኔ በጣም አመሰግናለሁ እንግዳይ ስለሆኑ በደጋሚ አመሰግናለሁ እኔ ያው እስካሁን ያልኩት የሚወቃ ይመስለኛል አንድ ነገር ግን ትግራይ በሚመለከት ህዋት እንደ ፍጥርጥሩ ህዋት ራሱን መከላከል ይችላል በሚዲያ በምን
ትግራይን በሚመለከት ያለውን ኮንፊውዥን በማጥራት ግን ብታግዥ ጥሩ ነው ያለው። ዞር ዞር በይና ሰው የሚወድ ህዝብ ነው፣ ሰው የሚያከብር ህዝብ ነው። ይህን ካልኩ በቂ ነው። አመሰግናለሁ። እሺ ተመልካቾቼ፣ ፕሮግራሚን በዚህ ጨርሻለሁ። የቃለ መጠይቅ የተላለፍላችሁ ከመቀሌ ነው፣ የምገኘውም መቀሌ ነው። ሳምንት በሌላ ፕሮግራም በሌላ ቅር እስከምንገናኝ በያላችሁበት ጤና ይስጥልኝ።